ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሲከፋኝ ስጨነቅ ሆድ ሲብሰኝ ከጎኔ ሲጠፋ የሚረዳኝ ብቻዬን አልተውከኝ ምድረ በዳ አለሁኝ የምትል ለተጎዳ ካንተ ጋር መዋል ማደር ካንተ ጋር ካንተ ጋር መዋል ማደር ካንተ ጋር ኢየሱስዬ ካንተ ጋር መዋል ማደር ካንተ ጋር ካንተ ጋር መዋል ማደር ኦ ምን ነው መውጣት ባይኖር ከዚህ መንፈስ ምን ነው መውጣት ባይኖር ከዚህ ቦታ ሳሜል ሳሜስ ከንበር ሲያንስበኖ የኔ ጌታ ሳሜል ሳሜስ ከንበር ሲያንስበኖ እልልታ ጭብጨባ ክብር አምጡ ለጌታ ሃሌሉያ ጌታዬን እንደገና ከብረዋለሁ አመልከዋለሁ ዘምርለታለሁ ደስ ብሎኝ የሚል ሰው ይጨምርና እንደገና ሃሌሉያ ይበቃሃል ሆይ ላንተ ያያስሞይ ላንተ ያያስሞይ ይበቃሃል ሆይ ላንተ ያያስሞይ አረ ያንስበታል በሉና ጨምሩለት እንልታ ጨብጨባ ይበቃሃል ሆይ ላንተ ያያስሞይ ላንተ ያያስሞይ ይበቃሃል ሆይ ላንተ በሽብሸባ ዝቅ በሉና ያንስበሃል ላንተ ጨምርልሃለሁ ምስጋና በሉና እንደገና ይበቃሃል ሆይ ላንተ ያያንስሞይ ላንተ ይያያ ነፍሴን በፊት አፈሳለሁ ይሄው አፈሳለሁ ይሄው ጌታ ምስጋናዬ ዝም አትበለው ተቀበለው ይሄው ነፍሴን በፊት አፈሳለሁ ይሄው አፈሳለሁ ይሄው ጌታ ምስጋናዬ ዝም አትበለው አሜን ነፍሴ ነፍሴን በፊት አፈሳለሁ ይሄው አፈሳለሁ ይሄው ጌታ ምስጋናዬን ዝም አትበለው አሜን የሚወደህን ትወዳለህ የሚያከብረህ ታከብራለህ ሰጥተው ለሚሾም ትገኛለህ እግዚአብሔር አምላክ እንደ ቃልህ እንደ
በፊት አፈሳለሁ ይሄው አፈሳለሁ ይሄው ጌታ ምስጋናዬን ስማተበለው ተቀበለው ይሄው ነፍሴን በፊት አፈሳለሁ ይሄው አፈሳለሁ ይሄው ጌታ ምስጋናዬን ስማተበለው Oh,
Hallelujah. እጆቻችን እናንሳና ሕያውን አምላክ እግዚአብሔርን ጋብዘው የክብሩ አደባባይ ነው ዛሬ እግዚአብሔር ውርደትን እንዲያራግፍ እንጠይቀዋለን Hallelujah. አንደበታችሁን ክፈቱና ለሱ ተናገሩ ወደ መገኘት መጥቻለሁ ድምጽህን ልሰማ መጥቻለሁ ከኃይል ጋር ልገናኝ መጥቻለሁ መንፈስ ቅዱስ ልቤን ዛሬ ላንተ ከፍቻለሁ በቃል ተናገረኝ በኃይል ዳሰኝ ታሪኬን ዛሬ ቀይረው አገልግሎቴን ዛሬ ቀይረው ህይወቴን ዛሬ ቀይረው ነገሬን ዛሬ ቀይረው መንፈስ ቅዱስ ዛሬ ልቤን ላንተ ከፍቻለሁ ኃይል ያስፈልገኛል ክብር ያስፈልገኛል ተገናኘኝ በጌታ በኢየሱስ ይስፍራ የመገናኘት ስፍራ ይሆንላችሁ ጠይቁት ከልባችሁ ከውስጣችሁ ጠይቁት ሃሌሉያ ፋዘር ስም ብሩክ ይሁን ክብር ላንተ ይሁን እናመሰግናለን እናከብራለን ክብር ላንተ ይሁን ሃሌሉያ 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 ስምህ ለዘላለም ይባረክ አሜን ከፍ እናረጋለን ከፍ እናረጋለን ሃሌሉያ አሜን በጌታ በኢየሱስ ስም አሜን ክብር ለስሙ ይሁን ሃሌሉያ ጎናችሁ ያለውን 1 2 3 ሰው ያህል እንኳን ወደ ክብሩ አደባባይ በሰላም መጣ ዛሬ ከእግዚአብሔር ኃይልና ክብር ጋር ትገናኛለህ ተባባሉ ሃሌሉያ በእግዚአብሔር ጸጋ ከእግዚአብሔር ክብር ጋር እንገናኛለን ተቀመጡ ጌታ ይባርካችሁ ስሙ ለዘላለም ይባረክ እግዚአብሔርን ቃል ባንደረስ ጉዳይ አብረን ካፈልና ይህ የመንፈስ ቅዱስ ምሽት ነው ከመንፈስ ቅዱስ ጋር እንገናኛለን እዛኛው ማዳራሻላችሁ ሲም ያላችሁ ልባችሁን ከከፈትን ልባችሁን ከከፈታችሁ ልባችን ከከፈትን የእግዚአብሔር ክብር ይገናኛናል አሜን ሃሌሉያ ስሙ ለዘላለም ይባረክ አሜን ክብር ለስሙ ይሁን ዛሬ ማካፈለው ርዕስ በቂ ጸጋ የሚል ነው ጎናችሁ ያለውን ሰው በቂ ጸጋ አለ በሉት ሃሌሉያ በቂ ጸጋ ክብር ለስሙ ይሁን በቂ የሚለውን ነገር ስንወስድ ያው በዛው ተቃራኒ ደግሞ የማይበቃ የሚል እንዳለ ለሁላችን ግልጽ ነው በተለይም ደግሞ ብቃትን በተመለከተ አንድ ነገር እንደ ምሳሌ በወስድ ብዙዎቻችን እዚህ ያለን በተለይ አብዛኛዎቻችን ኢትዮጵያውያን ተቀጥረን የምንሰራ ስለሆንን አንድ ቦታ ለመቀጠር ብንሄድ ለመቀጠር አስቀድሞውኑ ለመመዝገብ የምናየው ማስተዋቂያ አለ ማስተዋቂያው መስፈርቶች ይኖሩታል እነዛ መስፈርቶች እኔ ካለኝ የትምህርት የልምድ ብቃት ወይም ደግሞ ቀጣሪው የሚጠይቀውን መስፈርት አሟላለሁ ወይ የሚለውን እንጠይቃለን ከዛ ተነስተን የምናሟላ ከሆነ ሄደን እንመዘገባለን ከሚያሟሉት ጋር ተወዳድረን ያ ድርጅት ከተቀበለን ማለትም የሚፈልገው አይነት ሰው ሆነን ካገኘን እንቀጠራለን ብቃትን ባንድ በኩል በዚሁ ሁኔታ ማየት እንችላለን ለዛ ለወጣው የሥራ ስፍራ የሚጠየቀውን መመዘኛ አሟልቶ መገኘት ያ ብቃት ነው በሌላ በኩል
عندك على مجزات بتيدو يانك أي مشت أو سو يت أيك أو جنزب متن بجاتشو كازاتشو بكعتنا يمجزات بكعت الله شو مالتنا سلزي بكعتنا سنناسب ببزوم الكو مايتن شلالا يمين ورا النجر بكعت يمين نادر جو نجر بكعت يمان النت بكعت بزو نجر زرزر مايتن شلالا زاري عند نجر كاين بوهالا عبرن تاليالا جيتا سميتا باركي هون يتتأيك نون عينت نجر يتتأيك نون مسفرت يجنزب ميهون يتشلوتا ميهون يتمرت ميهون بكات سنة مولا تكبينت ناجينيالا عندن درجتوش يتمرت درجة بشاسعو لمدم يتأيك عالو لمدنو يميتأيكو تيهن هلو مسفرتوشين يمياوتو تنايميتأيكو تكاتارون بوهالا عندن سرال الله شيء مفرلي قط النجار يمسرات بقات علن وعي ميلون لما رجع جتنا بوان نجانت يمدرج بقات علن وعي يمسرات بقات علن وعي كذا يتنسى يميت أيكون يتمر درجة يميت أيكون يسرالمت وان نعلمه لما كتر بقات هجين كذا كتر نسبه على لمسرات بقات علن وعي لما أدرك بقعت على النوي يميلو، وانا نجرنهم. إخزابي هرم دعمو ودرسو لمي ماتو، ياسك أمت أو مسفر تالا. ويمك إخزابي هير قال لما جناني تم هنا، كإخزابي هير لما جنيت مسفر تالا ملك يالا. إخزابي هير سويتش إندي أموالو تي مفرلقو سويتشم. بل بونا شوي ميوكوت نجرالا هولم سو املاكي مي بالون سمسيت ارا بوستو يتس افا نجرالا يهلينا هجالا بكاتيت ايكال اني كاملاكي نجرالا مجنيت ويم ودملاك لماكرم بكات عالنوي ابك عالنوي يزاب بكات إياك إن دم التوقع تقول لا تشنم يسألك إياك إنه تصدق نجوي إخبار تصدق سلهونه ودرسوا يمي ماتوتن ودرسوا يمي سأليتون هول تصدق إياك أشوال متعرف كده سب سينagar يهات أتنيو تسألوت بخبر فيت أتس إياه فينا ويلان دكمو متعرف سينagar يخبر جروج ودرس أدق أن ناتشو ويلان مالتهم إخزابهير يمي سماوز أدق أن النوم مالتهم إخزابهير حتى أتنياوني تسأيفال مالتهم سلازي تككل نوم سو هلو ود إخزابهير سيمتع تسرق اندمي أسفر لغو يا تسرق اغن كسون دليل باندم هنا بليلا يعني مسفرت عند مام ولا يا بكات عند ليلو مرداتو تككلنو رجم غزي سالوست يمسراچ گن اناگرالو زاري بيوانس وانجيل مراف 9 لاي عند عين سوور كناتو ماحصن جمرو عين سوور ينبره سو گيتا يسوس اگنيو نا فوسو كفوسو بوهالا كس تنسا يفوسو بسنبت قن نبر قدامي سلازي فريساويان يايمانوت مريوچ يسو يگزابيرن حق تلالفوال بسنبت انديت يفوسال بلو طياق يانسو انا يزين سو تلق سو نو يزين سو ولاجوچ አገኘዋቸው ናልጃችሁ እንዴት ነው ተፈውሷል ወይ እነት ነው ወይ አሏቸው እነሱም አዎ ልጃችን ከመሐፀን ጀምሮ ውር እንደሆነ አሁንም እንደ ተፈወሰ እይ ተፈወሰ የሚባለው ሰው የኛ ልጅ እንደሆነ እንመሰክራለን አሉት አሏቸው እነሱም ወደዛ ሰው ወደ ተፈወሰው ሰው መጡና
أنت سو ما نو بسنبت يفوسه بسنبت يفوسه يسو حتى أتنيانو هج تلال فال يكزابيرن فكاد شروال سلزي حتى أتنيانو ألوت كتر سلاسة أندلاي يوانس ونجيل مرافزت أين كتر سلاسة أندلاي سو يو سيناجر أسدناك إمره يناجر لمن نسو هج سلوانت أكسو يفوس سو حتى أتنيانو يالوت النسو يمياو كتن هج دقمو يتأكس الله تشونا اندزي الله تشوال اكزيابيرن يمي فرا فكادونم يميادر قبينور يانن اكزيابير يسما والنجي حتى أتنيو تشن اندى يسما انناو كالن اكزيابير حتى أتنيو تشن اندى ما يسما يلمنو تن نگر اندى ما يسات أتشونا نزين التمراتنا دنك بحت أتنيا سو الجند ما يدرق انناوك ألن ألا سلزي هي سو انانتن دمتلوت حت أتنيا يدلم حت أتنيا كهونا يمفوس بكاتي اللوم مسفرت ألم واللم اكزابير تسألوتون اندي سمالت اكزابير كرسوغار هونو تمراتن ديادر قلت بكاتي اللوم مالت من مالتنو يدنك يتمرات يتسألوت مسمات بكات تصدقنو اونتنو مصحف قدوس ايهن اسرغتو يناغرال ود اغزابيرم يميمتا سو صدق يتطبقبتال بكات يتطبقبتال كاغزابير يميقبل سو صدق يتطبقبتال بكات يتطبقبتال بزو غزي بزي نغر سنتشجر نورنال زاري عند سو سيناغر يسمعو نبر سو تشي غيتان رات لمكافل ود بيت كريستيان اندي هيدو ك15 قن بفيت قدم بلو ينغراچوال تزغاجتاچونو كذا سو تشي صومالو على 15 قن صومو كذا بقات يالاتچو لغيتا سغانا دم يبقو عينت سميت يسمعچونا ود غيتا رات يمطالو ليلوچو دغمو ين سغانا دم موسد ايغباني متلو انداندوچو هيدو يلالو نا تنستو يهدالو هيياو سويي بقات اندالو اسبو يقمطال علنا سويو ሁለቱም ግን ተሳስተዋል አለ 15 ቀን ወይም 20 ቀን የጾመውም بقات የለውም አይገባኝም ብሎ ወጥቶ ይሄደውም ስተት ነው መቸውንም ሊገባው አይችልም ግን እግዚአብሔር ሌላ መንገድ አዘጋጅቷል ሰዎች የሚበቁበትን መንገድ ሰዎች ብቃት የሚያገኙበትን መንገድ አዘጋጅቷል ይሄን ሐዋርያው ጳውሎስ በሮሜ ምዕራፍ 3 እና 4 ባግባቡ ያስረዳል ዛሬ ወደ ክርስቶስ ኢየሱስ ከመጣንም በኋላ ወደ እግዚአብሔርም ያልመጣን ሰዎች ወደ እግዚአብሔር ለመምጣት በጣም እየከበደን ያለው እኔ አልችልም ይላሉ ብዙ ጊዜ ሰዎች ስንጠይቃቸው እኔ ወደ እግዚአብሔር ቤት መጥቼ መኖር አልችልም አንዳንዶቹ ደግሞ ባፋቸው ባይናገሩትም ትንሽ ልቆይ ህይወቴን ላሻሽል ለለውጥ እና እንደናንተ መጥቼ ለማምለክ ለመጸለይ ለመዘመር ብቃት ሳገኝ እመጣለሁ ይላሉ የምነግራችሁ ግን አንደኛ ይሄን ብቃት ማሟላት የምትችሉበት የትኛው ማይነት ዘመን የለም በህይወታችን አንድ ሺህ አመት ቢጨመርልንም ወደ እግዚአብሔር የመቅረብ ብቃትና ልምድ ልናዳብር አንችልም ፈጽሞ ወደ እግዚአብሔር መቅረብ አንችልም አንድ ሺህ አመት በእድሜያችን ላይ ቢጨመር ስልጣና ብንወስድ ወደ እግዚአብሔር ለመቅረብ ራሳችን እንድናሻሽል እድል ቢሰጠን በአንድ ሺህ አመት ውስጥ ራሳችን ባግባቡ ማሻሻል አንችልም ይልቁን እጅግ እየከፋን እድሜ በተጨመረልን ቁጥር አመጻችን እየበዛብን እየገነነብን መጨረሻ ላይ ራሳችንም የምንጠላ ሆነን ልናገኘው እንችላለን አንድ ሹሃማ ዛፍ ሲበቅል ሹሃማ እንደሆነ አውቃችሁ ራሱን እንዲያሻሽል አንድ 5 አመት በሰጡት ዛፉ ባደገ ቁጥር ሹሁም ያድጋል እየከፋ እንጂ የሚሄደው እየተለወጠ አይሄድም ስለዚህ ኃጢያተኛ እድሜ በተሰጠው ቁጥር በኃጢያቱ እየከፋ ይሄዳል እንጂ ከኃጢያቱ ሊሻሻል
እና ሊለወጥ አይችልም እግዚአብሔር ግን ሌላ መንገድ አዘጋጅቷል ይሄ ለክርስቲያኖች ሁሉ የሚሰራ ነው ለማያምኑት ብቻ አይደለም ሁለት ነገር ነግራቸዋለሁ ስለ በቃት ዛሬ እግዚአብሔር ስሙ የተባረከ ይሁን አንደኛው ነገር ወደ እግዚአብሔር ለመምጣትና ለመቅረብ ሁላችንም በቃት የለንም በዚህ ምድር ላይ የማይደረግ ነገር ግን እግዚአብሔር አድርጓል ቀድም በነገርኳችሁ ምሳሌ እኔ ለምሳሌ ወደ አንድ ትልቅ የኮንስትራክሽን ካምፓኒ የሲቪል ኢንጂነር ቢጠይቅ ባለሙያ የአምስት ዓመት ልምድ ያለው ፒኤችዲ ያለው ብሎ ቢጠይቅ እኔ በዚህ ጉዳይ ሙያዬ አይደለም ቢሄድ አይቀበለኝም መስፈርት አላሟላም ግን የሌላ ሰው የአምስት ዓመት የሥራ ልምድ እና ፒኤችዲ ይዤ ቢሄድ ይቀበለኛል ወይ ንገሩኝ እስኪ የሌላ ሰው ሰርቲፊኬት ይዛችሁ መሄድ ትችላላችሁ? ድርጅቱ ሊቀበላችሁ ይችላል? እንዲያውም ወንጀለኛ ትሆናላችሁ። የሌላ ሰው ብቃት፣ የሌላ ሰው ችሎታ፣ የሌላ ሰው ትምህርት ይዛችሁ ስለሄዳችሁ ለምንድን ነው የማይቀበለን ብትሉ ቢቀበለን እውነተኛኛ ስላልሆንን በሚቀጥለው ከቀጠረን ቀን ጀምሮ የሚፈልገውን ሥራ ልንሰራ እንደማንችል ያውቃል። ስለዚህ መቀበያ መስፈርቱንም መስሪያ መስፈርቱንም እንደማናሟላ ያውቃል ስለዚህ ሪጀክት ያደርገናል እግዚአብሔር ግን ሌላ መንገድ አዘጋጀልን ወደ እርሱ ስንመጣ እሱ እንዲቀበለን ብቃት የለንም ደጁን እንዲከፍትልን ብቃት የለንም ወደ ቤቱ እንድንገባ ብቃት የለንም ጌታ ኢየሱስ አንድ ጊዜ ምን አለ በስራ ለሚመኩ ሰዎች በራሳቸው ለሚመኩ ሰዎች እናንተ ወደ እግዚአብሔር መንግስት መግባት የምትፈልጉ ከሆነ ጽድቃችሁ ከፈሪሳውያንና ከሰደቀውያን ካልበለጠ ልትገቡ አትችሉም እነሱ አልገቡም ስለዚህ ጽድቃችሁ ከነሱ መብለጥ አለበት እንድትገቡ አላቸው ይሄ በጣም ተስፋ አስቆራጭ ነው ምክንያቱም ፈሪሳውያን እጅግ ጥንቅቅ አድርገው የቤተ መቅደስን ህግ የሚጠብቁ ናቸው ጌታ ኢየሱስ ግን አለ ወደ እግዚአብሔር መንግስት የምትገቡ ከሆነ እናንተ በራሳችሁ መግባት ይችላልው ብላችሁ መታስቡ ከሆነ ባላችሁ ሃይማኖት መገባለው ብላችሁ መታስቡ ከሆነ ከነዚህ ፈሪሳውያን የተሻለ ጽድቅ ልታደርጉ ይገባችኋል አለ ስለዚህም ሲናገር ጌታ ኢየሱስ እንደዚህ አለ እናንተ እንዲህ እንደተባለ ሰምታችኋል አለ እንዲህ እንደተባለ ሰምታችኋል በጥርስ ፋንታ ጥርስ በአይን ፋንታ አይን የመታህን ምታው የጎዳህን ጉዳው ተነሳበት እንደተባለ ሰምታችኋል እኔ ግን እላችኋለሁ ወንድሙን ያልተማረ ብሎ የሚናገረው ሰው የገሃነም እሳት ፍርድ ይገባዋል እናንተ በህግ ካንዲት ሴት ጋር የሚተኛ ያመነዝራል የሚል ሰምታችኋል እኔ ግን እላችኋለሁ አይቶ አንዲትን ሴት የሚመኝ ከርሷ ጋር አመንዝሯል ስለዚህ ገሃነም እሳት ፍርድ ይገባዋል አንድ ቀን ልክ እንደዚህ ሲያስተምር ሰሙና ደቀ መዛሙርቱ ጌታ ሆይ አሉት እንግዲያውስ አሉት ስለ ጋብቻ ሲናገር የጋብቻ ጉዳይ ወይም የዝሙት ጉዳይ እንደዚህ ከሆነ ማን መንግስተ ሰማያት ሊገባ ይችላል ብለው ጠየቁት እኛም አንገባም ማንስ ሊገባ ይችላል ምግቢያው በጣም መስፈርቱ ከባድ ነው ማን ሊገባ ይችላል ብለው ሐዋርያቱ ጠየቁት ጌታ ኢየሱስ እንደዚህ አለ ለምንድን ነው እንደዚህ ያለው ፍጹም ልትሆን ብትወድ ሂድና ያለን ሁሉ ሽጠ ተከተለኝ አለው አንድ ሰው የእግዚአብሔር መንግስት እንድወርስ ምን ላድርግ ብሎ ጌታ ኢየሱስን ሲጠይቀው ትእዛዙን ታውቃለህ አለው ጠብቅ እሱን አለው ማለት ቻሌንጅ ያደረገው ነው የተገዳደረው ነው እንደማይጠብቅ ያ ሰው ያውቃል ትእዛዙን እዚህ ቤት ውስጥ አንድ ሰው መጠየቅ ፈልጋለሁ ትእዛዝ መጠበቅ የሚችል ሰው አለ ወይ
كني غانا تشو يسوس اندزاني يالو متو سيطيق تاقالله حقوچن هيدنا طبقاچو كطبقاچو تگبالا قالو اي كالجنتي جمرو طبقياچو قالو قال انغيديو يالن هولو شطنا تكتلني قالو ياني كبدو يلال چنق ሆነበት يلال وشتون نبر مالتنو ወደ መለኪያ መጣ ተጨባጭ አንድ ሰው አሁን እኔ ዝሙት አስቤ አላቀም ቢላችሁ ምንም ማለት አትችሉ አይደለም ተመኝቼ አላቀም ይላል እኮ አሁንም ጴንጤ ሆኖ እና ቢላችሁ ምንም ማለት አትችሉ ማስረጃ አታመጡም ከሌለ ማለት ነው ወይም ዋሽቼ አላቀም ቢላችሁም ማስረጃ ከሌላችሁ እሱ ይላል ግን እንደው አሽርግጥ ነው ሳይዋሽ ምኖር የለም ስለዚህ ወደ ማስረጃ ወዳለው መጣ አትመኝ ይላል አይደል ወይ ማትጎምጅ ይላል አይደል መጎምጀት አለ አይደል ስለዚህ ያለን ሁሉ ሽጥና እንግዳው እንደዚህ አይነት ጻድቅ ሰው ከሆንክ መሸጥ አይከብድህም ያለን ሁሉ ሽጥና ምን በለኝ አለው ተከተለኝ ሲለው ከበደው ስለዚህ ቅድሙ ሸቱን ነው ማለት ነው ይሄን ሲያዩ እንዲማ ከሆነ ማን መንግስተ ሰማያት ሊገባ ይችላል ባለጸጋ ወደ እግዚአብሔር መንግስ ከመይገባ መርፍ ግመል በመርፌ ቀዳዳ ቢያልፍ ይሻላል አለ impossible ነው ማለት ነው በቃ አይቻልም ከዛ ቀጠለና ግን ለሚያምን ግን ሁሉ ይቻላል አለ ወደዚህ ነው ሊያመጣቸው የፈለገው ሌላ መንገድ አለ ሌላ መንገድ አለ ለሚያምን ምን ምንድነው የሚያምነው ምንድነው የሚያምነው ለሚያምን ግን ሁሉ ይቻላል ክብር ለጌታ ይሁን ማን ይችላል ነው ያሉት ለሚያምን ግን ይቻላል ማን መስፈርቱን ያሟላል ለሚያምን ግን ይቻላል ያ ሰው ያልኳችሁ ያ ድርጅት የማይቀጥረን በሁለት ምክንያት ነው ከመጀመሪያው ሰርቲፊኬታችን ብቃትን አያሳይም ምክንያቱ ደግሞ ቢቀጥረን በብቃት ስራችን አንሰራም ሮሜ ምዕራፍ 3 እና 4 ጥቂት ተለፍ ብዬ ላንብብላችሁና ሐሳቤን ደመድማለሁ ምዕራፍ 3 ላይ እንደዚህ ይላል ስለ ሰዎች አለ መብቃት ይናገራል ምዕራፍ 3 ላይ ያዕቆብ ላይ ሄዳችሁ መልእክት ብታነቡ አትስረቅ ያለው አትመኝ ብሏል ይላል ስለዚህ አትስረቅ ያለውን ባታፈርሰው ከተመኘ አፍርሰዋል ካስርቱ ትእዛዛት አንዱን ከሻርክ አስሩንም ሽርሃዋል ይላል ያዕቆብ እዚህ ጋር ደግሞ ጳውሎስ ምዕራፍ 3 ላይ እንደዚሁ ተመሳሳይ ነገር ይናገራል አይሁድም ሁን ሃይማኖት አለ አይሁድም ማትሁን ሃይማኖት የለህም ማለት ነው በዛ ዘመን ሁለታችሁም ህግን ተላላፊዎች ናችሁ አይሁድም በተሰጠው ህግ ይፈረድበታል አይሁድ ያልሆነውም ደግሞ ህግ አልባ ቢሆንም በህግ አልባነቱ ይፈረድበታል ስለዚህ ሁለታችሁም ከፍርድ በታች ናችሁ ብሎ ይጠይቃቸዋል ተስፋ የላችሁም ይላቸዋል እየሰማችሁ ነው ወይ አሁን በሃይማኖቱ የሚመካ ብዙ ሰው አለ ታቃላችሁ አይደለ ግን ቀረብ ብላችሁ መንግስተ ሰማያት ተገባለ ወይ ብትሉት ያ ትምክቱ አይሰራም ልቡ ይነግረዋል እንደማይገባ ብቃት እንደሌለው ይነግረዋል እጅግ ዘመን ጠገብ ሃይማኖት ኑሮት እጅግ ያማረና ያሸበረቀ ሃይማኖት ኑሮት ጠጋ ብላችሁ ግን ወደ እግዚአብሔር የመቅረብ ብቃት አለ ወይ እግዚአብሔር ጸሎትህን እንዲሰማ ብቃት አለ ወይ ብትሉት ግን ልቡ ስለሚነግረው እነተኛ ከሆነ አይዋሻችሁ አይኔ እንደዚህ አይነት ብቃት የለኝም መንግስተ ሰማያትም እንደምገባ እርግጠኛ አይደለሁም ምናልባት በጎ ካደረኩ አንድ ቀን ንስሐ ገብቼ ጥሩ ስራ ከሰራው እገባለሁ ጥሩ ስራ ደግሞ ካልሰራው ያው እንደ ስራዬ ይፈርድብኛል ይላል እነት ነው እንደ ስራ ነው የሚፈረደው ስለዚህ ማን ይገባል በዚህ መስፈርት አንዳንዱ ሰው ቆንጆ ፕሮቴስታንት ሃይማኖት አለው አንዳንዱ ሰው ደግሞ በጣም ያማረ ድሜ ጠገብ ኦርቶዶክስ ሃይማኖት አለው
كاثوليك هيمانو تالو عندنا دسو دغمو بتام سنة سرعات يمولابت يسلمنا هيمانو تالو سلازك أرباتشو جن نزين سوى تشولو كالباتشو اندي نقراتشو بتأيكو أتشو جنت من السماوات جنت لمقبات بكعت على هوي رجت أنيان هوي تقبل على هوي بتلوت كل مسوا عندك أن من البات من كم سرا كسرعوا بكعتها جيني هونال أشيلي هونال جيت هاي يسجن من على من السماوات مقبات بمرفيك أدادا عند ما لفناه أي تعلم أي تعلم أيودن بتون أيود بتأم تروح إيمانه تنو كهول لا تشنمي كدمال أدلة يا إبراهيم كذا دم يوموس يا إيمانه تنو نكهول لي كدمال ككاثوليكي كدمال كأرثوذكسي كدمال كبروتستانتي كدمال لزوم بموسي دم ويتها مسرة تنو جنسهم هنا أولس منالا لام ببلاتشو من دزيلال صادق أندسن قايلم رومي مرافسوس كتراس راند أستوايم يلم إخزابيرن ميمي فلج يلم خلو تساستوال باندنات يمايت أكمو هنوال شرنات يميادر يلم أندسن قايلم بإخزابير مسفر تمالتنا غرور أتشو عندما كفت مكابرناو بملاس أتشو شنجلوال يباب مرز كم فروتشاتشو بتاد شال أفاتشو ورجمان مرارنت مولتو بتال غروتشاتشو دمن لمافسس فت أنوش ناتشو تفاتنا غوس كولنا بمنجد أتشي جنيال يسلامن منجد أيوكم بينو تشاتشو فيت إخزابير مفرات يلم أفهم هلو يزجع زند علمهم هلو كإخزابير فرد بتاج يهون زند هج من نجاره هلو كهج بتاج لالوت عندي نجار نوك ألان يم يهجن سراب مسرات سجاي لبسة هلو بإخزابير فيت سلام مايز أدكناو حتى أت بهج يتوك ألنا من على يهم سويش عندي ناتشو أدك يلم أندرسن كوستوا يلم نجارجن هج يتساتاو هجون سو يانا بابا هات اتي نعم هونون ياوك زندنو يلال اهون جن بهجنا بنبياتي تمسكر اللت يكزيابير تصدق يالا هج تغلطوال ارسوم لم يامنو هلو يهونا با يسوس كرسوس بمامن يمي جنيو يكزيابير تصدقنو لم يامنو هلو يهونا بجيتا بيسوس بمامن يميجن يكزيابير تصدق الله على جيتا سمي بارك ليلا قدم بالكواتشو مسالي سو يليلا سو مسفرت يزو بهيد مالت سرتفكيت يزو بهيد مسفرتون عموالتا هالنا تكت اراي بالم اكزيابير جن يليلا سو تصدق ازن هيدن مسفرت عموالتا هالنا قبا يمي بالبتن سرعات مسرتا لن جيتا سمي بارك أجا يبالل. أجا إنانتي على سرّاتشوتن، إنانتي عند سرّاتشوت يمي كوتر ليلا هجنو جيت هسمه يتباركهم. بقعد يمي أسقي منجد. أخبريه منجد لو لا تشين عديس منجد كفتة لين جيت هسمه يبارك. بقيت أجال. سمو بدم. لام ببونا. بزو رجم الهدم ممكن أنتم ما من سلهون وانه عهون جنيلال بهجنا بنبياتي تمسكرلت هج من دناو إن أنت سرتاتشو بقوه ناتشو ودك زابير كربو يميلنا مسفرت أموالتاتشو ودك زابير نو يميلنا نجرجنك زابير عهون جن ليلا من قد أزجع جيلال يا من قد من دناو إن أنت تصدقن ويمهجنت أبك أتشو بك أتن أجين تأتشو ودك زابير متكرفو بتن منجر تتو زابير يراسون يك زابيرن تصدق إزاتشو كك زابير يك زابيرن تصدق تقبل أتشو بك زابير تصدق ودك زابير يمتكرفو بتن عديس منجد ك زابير كفتو الله تشو هاليلا ين أنت مسفرت على ما موالات تتأتشو مسفرت يا موالاون ليلاون قدم من دالكو أتشو يلي لاسو ديغري إزاتشو مالتنو
የሌለ ሰው ብቃት ይዛችሁ የሌለ ሰው ችሎታ ይዛችሁ ወደ እግዚአብሔር እንድትቀርቡ እግዚአብሔር አምላክ ሌላ አዲስ ህግ ዘርግቷል ጌታ ስሙ ይባረክ ሌላ ህግ ደነገገ ጌታ ይመስገን አዲስ ኪዳን የዚህ ህግ ድንጋጌ እውን የሆነበት ኪዳን ነው ጌታ ይመስገን ማለትም የሌላ ብቃት ይዛችሁ የሌላ ችሎታ ይዛችሁ የሌላ ጽድቅ ይዛችሁ የሌላ ቅድስና ይዛችሁ የሌላ ንጽህና ይዛችሁ ንጹህ ያልሆናችሁት እናንተ ጻድቅ ያልሆናችሁት እናንተ ብቃት የሌላችሁ እናንተ በሌላ ሰው ሰርቲፊኬት ወደ እግዚአብሔር የምትመጡበትን መንገድ እግዚአብሔር አዘጋጅቶላችኋል ላምብብላችሁ እንደዚህ ይላል አሁን ግን በህግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ህግና ነቢያት እግዚአብሔር ጻድቅ እንደሆነ ንጹህ እንደሆነ ይመሰክራሉ ያ በነቢያትና በህግ የተመሰከረለት የእግዚአብሔር ጽድቅ የእግዚአብሔር ንጽህና የእግዚአብሔር ቅድስና ያ ጌታ ስሙ ይባረክ ያለ ህግ ተገልጧል እናንተ አድርጉ ሳት እናንተ አድርጋችሁት ወደዛ እንድትደርሱ ሳይሆን ያለ ህግ ተገልጧል ይላል ጌታ ስሙ ይባረክ እርሱም ይላል ለሚያምኑ ሁሉ የሆነ ህግን ለሚጠብቁና ለሚያደርጉ ሳይሆን ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን ለሚያምን ሁሉ ይቻላል ማለት የሚያምን ሁሉ ብቃት አለው ማለት ነው ለሚያምኑ ሁሉ የሆነ ምን አይነት እምነት በኢየሱስ ክርስቶስ በማመን የሚገኘው አንድ ሰው በጌታ በኢየሱስ ሲያምን የኢየሱስ ክርስቶስ ሰርቲፊኬት የኢየሱስ ሰርቲፊኬት ይሆንለታል የኢየሱስ ክርስቶስ ብቃት የሱ ብቃት ይሆንለታል ያለዛ ህግ ሌላ መንገድ ተጀምሯል አለ ጌታ ስሙ ይባረክ አሳይታችሁ የምትገቡበት በኢየሱስ ክርስቶስ በማመን የሚገኘው በጌታ በኢየሱስ ክርስቶስ ሳምን ጌታ ኢየሱስ ክርስቶስ የሱን ሰርቲፊኬት ለኔ ይሰጠኛል እግዚአብሔር ሌላ ህግ መስርቷል በልጁ በኢየሱስ ክርስቶስ የሚያምን ሁሉ የኢየሱስ ክርስቶስ ብቃት የሱ ብቃት ሆኖ የሚቆጠርለትን ህግ የኢየሱስ ክርስቶስ ጽድቅ የሱ ጽድቅ ሆኖ የሚቆጠርለትን ህግ እግዚአብሔር ያዲስ ኪዳን ህግ ደነገገ ጌታ ስሙ ይባረክ በየትኛው ህግ ነው እኔና እናንተ እየተመላለስን ያለነው በየትኛው ህግ ነው እየጸለይን ያለነው በየትኛው ህግ ነው ወደ እግዚአብሔር እየቀረብን ያለነው በየትኛው ህግ ነው የእግዚአብሔርን ፊት ለማየት እየተጣጣረን ያለነው እኛ ብቃትን አግኝተን ነው ወይስ ደግሞ ብቁ በሆነው በክርስቶስ ኢየሱስ ነው የርሱን ብቃት በእምነት ወስደን የርሱን ሰርቲፊኬት እርሱ ሰርቲፊኬት አግኝቷል በነገራችን ላይ በምድር ላይ ከቅድስት ድንግል ማርያም ተወልዶ 30 ዓመት ከኖረ በኋላ 3 ዓመት ተኩል ካስተማረ በኋላ በመስቀል ላይ ስለኔና ስለናንተ ነፍሱን ቤዛ አድርጎ ሰጥቶ ወደ መቃብር ወርዶ በሶስተኛው ቀን ሲነሳ ያ ሰርቲፊኬት ነው። የሶስተኛ ቀን ትንሳኤ በሶስተኛ ቀን ማንንም ተነስተው ያቀም ኃጢአት ይዞ ያስቀረዋል። ክስ አለበት ትንሽ ነቁጣ ክስ ያለበት ሰው ከሙታን መነሳት አይችልም። በዛ ክስ ምክንያት ዲያብሎስ አስሮ ያስቀረዋል። ግን አንድ ሰው ከዘመናት ሁሉ በኋላ ተገኘ ምንም ክስ የሌለው ነቁጣ ያህል ኃጢአት የሌለበት አንድ ሰው ተገኘ። ስለዚህ መቃብር ይዞ ሊያስቀረው አልቻለም። ሲኦል ሊያስቀረው አልቻለም። ዲያብሎስ ከሶ ሊያስቀረው አልቻለም። በሱ ላይ አንዳች ነገር አለብኝ ከሲኦል ሊወጣ አይገባውም ብሎ ሊያስቀረው አልቻለም። በሶስተኛው ቀን ነፍሴን በሲኦል አትተዋትም ያለው የእግዚአብሔር ልጅ ኢየሱስ ክርስቶስ በሶስተኛው ቀን የሞትን ጣር ሁሉ ሰባብሮ ሞትን ድል አድርጎ ተነሳ። ያ ሰርቲፊኬቱ ነው፣ ያ ብቃቱ ነው፣ ያ ችሎታው ነው፣ ያ ችሎታው ነው፣ ያ ችሎታው ነው፣ የቅድስና የንጽህና ችሎታው ነው፣ የጽድቅ ችሎታው ነው፣ ያ ብቃቱ ነው፣ ያ ድግሪው ነው፣ የሰማይ ድግሪው ነው። ግን ከሙታን ከተነሳ በኋላ እግዚአብሔር አንድ ተስፋ ሰጠ። በዚህ ሰው የሚያምን የሱ ሰርቲፊኬት የሱ ሰርቲፊኬት ይሆንለታል። በዚህ ሰው የሚያምን የሱ ጽድቅ የሱ ጽድቅ ይሆንለታል። በዚህ ሰው የሚያምን ሌላ መንገድ ከፈተ፣ ሌላ መስፈርት መጣ። አሁን ወደ እግዚአብሔር ስትቀርብ ያንተ ሰርቲፊኬት አይደለም የሚፈለገው፣ የሌላ ሰው ሰርቲፊኬት አለ። ኢየሱስ ይባላል፣ ጌታ ስሙ ይባረክ። ለዚህ ነው በስሙ ለሚያምኑት ሁሉ የሚለው እግዚአብሔር ቃል። በጌታ በኢየሱስ ስም ስታመን የኢየሱስ ያንተ የሚሆንበት ጸጋ ማለት አንተ ያልሰራኸው አንተ ያልሆንከው ኢየሱስ የሰራው እና ኢየሱስ የሆነው ነገር
ያንተ የሚያደርግ አዲስ የእግዚአብሔር ስርዓት ነው ጌታ ስሙ ይባረክ አዲስ የእግዚአብሔር ስርዓት በቂ ጸጋል ጌታ ስሙ ይባረክ እርሱ ሰርቶ የጨረሰው ይሄን ነው የሚናገረው አሁን ግን ይላል እርሱም ለሚያምን ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው በኢየሱስ ክርስቶስ አማካኝነት የእግዚአብሔር ጽድቅ ወደ ሰው መጣ ጌታ ስሙ ይባረክ ስለዚህ በኢየሱስ ክርስቶስ በማመን የማን ጽድቅ ይገኛል የእግዚአብሔር ጽድቅ ወደ እግዚአብሔር ስትመጣ በእግዚአብሔር ጽድቅ ነው የምትመጣው በኔ ጽድቅ አይደለም በኢየሱስ ክርስቶስ በኩል የእግዚአብሔር ጽድቅ የኔ ጽድቅ ሆነ ጌታ ስሙ ይባረክ የእግዚአብሔር ችሎታ የኔ ችሎታ ሆነ የእግዚአብሔር ብቃት የኔ ብቃት ሆነ ድካሜን ሁሉ የሚሸፍን ብቃት እግዚአብሔር ማየት የሚፈልገው ያን ነው ክብር ለጌታ ይሁን ስለዚህ ወደ እግዚአብሔር መንግስት መግባት እችላለሁ ማለት ነው ለምን የእግዚአብሔር ጽድቅ በክርስቶስ ኢየሱስ ለማምነው ለኔ የኔ ጽድቅ ሆኖ እንዲቆጠርልኝ እግዚአብሔር ስርዓትን ዘረጋልኝ ደነገገልኝ ለምን ደነገገልኝ በራሴ ልጽድቅ እንደማልችል በራሴ አንድም ቀን ሻመት ቢሰጠኝ ልበቃ እንደማልችል ስላወቀ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል የርሱን ብቃት የኔ ብቃት የሚሆንበትን የሱ ችሎታ የኔ ችሎታ የሚሆንበትን በቂ ጸጋ አዘጋጀልኝ ጌታ ስሙ ይባረክ ስለዚህ ጳውሎስ ሲናገር እንደዚህ ይላል አብርሃምም እኮ የተነገረለትን የተስፋ ቃል ወራሽ የሆነው ህግን በመጠበቅ በብቃቱ አይደለም በዛ ዘመን ህግም እንዲያውም አንነበረም ሙሴ እንዲያውም ገና አልመጣም ነበር ሲና ተራራ ላይ ነው ሙሴ ህግን የተቀበለው ህግ አልተሰጠም ነበር ነገር ግን እግዚአብሔር አምላክ መጥቶ የአህዛብ ሁሉ አባት አደረኩ ብሎ ሲናገረው እግዚአብሔርን አመነው ያ እምነቱ ደግሞ ጽድቅ ሆኖ ተቆጠረለት ስለዚህ የተቆጠረለት ጽድቅ ሆኖ የተቆጠረለት ነገር ነው ያን ተስፋ ቃል እንዲወርስ ያደረገው እንጂ የአብርሃም ብቃትና ችሎታ አይደለም አለ ስለዚህ አለ እንደዚህ አለ ይሄ ተቆጠረለት የሚለው ቃል ደግሞ የሚናገረው ስለኛ ነው ስለኛ ነው የሚናገረው ብቃት የእግዚአብሔር ብቃት ወይም በክርስቶስ ኢየሱስ የተገለጠው የእግዚአብሔር ጽድቅና ቅድስና ላንተና ላንቺ ሆኖ ሲቆጠር የሚመጣ ብቃት ነው ላንብብላችሁ እንደዚህ ይላል ነገር ግን እንደዚህ ይላል እንደዚህ ይላል ሮሜ ምዕራፍ 4 ላይ እንደዚህ ይላል እንደዚህ ይላል ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም የእግዚአብሔር ጽድቅ ለአብርሃም ጽድቅ ሆኖ ተቆጠረለት ከኔ ጋር ናችሁ ወይ ከኔ ጋር ናችሁ አሁን የአንድ ሺህ ብር ቃል የሆነ ድርጅት ጋር ለትገዙ ብትፈልጉ አንድ ሺህ ብር ከሌላችሁ አካውንታችሁ ላይ ሌላ ሰው ወደ እናንተ አካውንት አንድ ሺህ ብር ቢልክና ሄዳችሁ ብትገዙ በዛ ሰው ብር የመግዛት ብቃት አገኛችሁ የሱ ብር በትራንስፈር ተደርጎ ወደ እናንተ እሱ ላይ ተነስተ እናንተ ላይ ተጨመረ እሱ ላይ ተነስተ እናንተ ላይ ተጨመረ የናንተ አካውንት ውስጥ የሱ ብር ተቆጠረ ማለት ነው ከዛ ብቃት አገኛችሁ ያንቃ ሄዳችሁ ለመግዛት አብርሃም የሳራ ማህፀን ሙት ነበር ለአብርሃም እሱም ሸምግሎ ነበር እግዚአብሔር ግን መጣና የዘላለም ህይወት ተስፋን ነገረው በነገረው ጊዜ ወደ ራሱ ሲመለከት ወደ ሚስቱም ሲመለከት የሁለታቸው ጉዳይ የሞተ ጉዳይ ነው ብቃት የላቸው ነገር ግን የእግዚአብሔርን ችሎታ ተመለከተ የእግዚአብሔርን አቅም ተመለከተ ሁሉን የሚችለውን እግዚአብሔርን ተመለከተና ምንም እንኳን የሳራ ማህፀን ሙት ቢሆን እርሱም ቢሸመግል በእግዚአብሔር አመነ ጌታ ስሙ የተባረከ ይሁን በማን አመነ እርሱ ችሎታ የለውም በማን ችሎታ አመነ እርሱ ብቃት የለውም በማን ብቃት አመነ በእግዚአብሔር ብቃት አመነ
هن يموت أنا قرين هيوت ميسات بقعة تعلق زيابير أنا على بقعة ما هو كذا زيابير هن أمنتون بقعة تدرجو قطرلت هن أمنتون دعمو تلك أدرجو قطرلتنا يساران مهات أن هيوت ستهو على ملمو شمقلنا ونما على ململت لما ولدي تجيني بقعتنا لما صدقم اندزيو نو بقعت يميغنيو راساتشن تملكتن اغزابير يميطيقون يصدق مسفرت سناي ان بقام جن ابراهام يغزابيرن هايل انداي انيام دمو يغزابيرن صدق ايتن ابراهام يغزابيرن هايل لراسو اندادرغا انيام يغزابيرن صدق يراساتشن مادرغ انشلالن ابراهام امنته صدق هونو برسو مزجب وستقطرلت يسوع يساب وستقبلت كذي وعلى ابراهام دفرت عليه يغزابير صدق يمان صدق هونولتال يسوع صدق هونولتال ايه جن على باولوس يناجر لسو بتش ايدلم سلرسو بتش يتناجر وهم يتصاف ايدلم سلنيا نو انجي سل بدلاتنا الفو يتسطاون انيا لما صدق يتنساون جيتاتنا يسوع يسوعن كموتان باسنساو لمنا من لنيا يقطرلن زند نو جيتاتنا يسوع كريستوسن كموتان باسنساو سنامن لنيا يقطرلن زند نو لابراهام بتشا ايدلم تقطرلت يميلو قال يلال هاليلويا اوكي ስለዚህ እግዚአብሔር ወደ እርሱ ለመምጣት ወደ መንግስቱ ለመግባት ብቃትን የምናገኝበትን መንገድ አዘጋጀልን። ክርስቶስ ሰርቶ የጨረሰውን ሥራ ወይም የእግዚአብሔርን ጽድቅ የኛ ጽድቅ አድርገን እንድንቆጥር አዲስ የጸጋ መንገድ አዘጋጀልን። ቀድም ግን በሰጣዎቹ ምሳሌ የሰው ሰርቲፊኬት ይዞ ሄዶ ተመዝግቦ እንደው በስተት እንኳን ሰውየው ቢያስገባው سرعي تبالون نجر ما سرعت هتشلم مكنياتهم يتسد أو سرتيفيكيت إنجي بق هذا دللم ودك زيابير ستمت وقل لي يونا تعالى إني أيتك قبل نوت أدك أهالي يميل سرتيفيكيت بتشال دللم أو يسوع كرسوس سرحان سرتور لها أو يسوع كرسوس بمامن مكنيات يك زيابير يك كرسوس أدك يانت أدك هو نتاك أطرال سلزي كزاري جمروت أدك أنا أو ناتنا رومي مراف أمست إند زابلو ينجرال በጌታ በኢየሱስ ክርስቶስ ጸድቀናል ወይም ደግሞ ከእንግዲህ በኋላ ኃጢአት የለባችሁ መግባት ትችላላችሁ ተብለናል we are justified ጌታ ስሙ የተባረከ ይሁን ከፍርድ ነጻ ወጥተናል ወደ እግዚአብሔር መንግስት መግባት ተሰጥቶናል ጌታ ይመስገን አሁን ብዙዎቻችን ደግሞ ከገባን በኋላ ግን ታዲያ ከገባ በኋላ በክርስቶስ ኢየሱስ ጽድቅ ገባው ከገባውስ በኋላ بسو سيرتيفيكيت تكترك كتكترك بوحالاس تشلوتاو كيت يمطا يمغبات تشلوتا الله يمنور تشلوتا الله كني غاناچو اي بزو كريستيانوچ يمغباتن تشلوتا تقبلوتال بزو عادناغرنم يغزابير لجون يالو بكريستوس يسوس گن هاريو باولوس ايهنم تناغرا گيتا سمو يبارك بتام ميگرمو اندالكوت نو በሰው ብቃት ተመዝግባችሁ በተቀጠሩ በሰው ብቃት መስራት አትችሉ። ይገባው ሰው አለ? ኦኬ ሐኪም አይደላችሁ ግን እንደምንም አድርጋችሁ የተጨበረበረ ሰርቲፊኬት ልበለው አሁን እንዲገባን ሐኪም ነው የሚል የተጨበረበረ ሰርቲፊኬት ይዛችሁ ብትገቡ የተጨበረበረም ልምድ ይዛችሁ ብትገቡ ማከም ትችላላችሁ? ትችላላችሁ ወይ? እንደ ሐኪም ገብታችኋል እንደ ሐኪም ግን መስራት ትችላላችሁ? አትችሉም ብቃት የላችሁ የጸጋ ግን ልዩነት እዚህ ላይ ነው በቂ ጸጋ ያልኳችሁ ይሄ ነው ለመግባት ብቃትን ይሰጣል ከገባችሁ በኋላ ደግሞ ያልሆናችሁትን ያደርጋችኋል ጌታ ይመስገን ይሄ እግዚአብሔር ጸጋ ብቻ ነው የሚሰራው እንደዚህ መሐንዲስ አይደላችሁም የመሐንዲስ ሰርቲፊኬት ይዛችሁ ብትገቡ መሐንዲስ መሆን አትችሉም ነገር ግን በእግዚአብሔር ጸጋ ጻድቃን አነበራችሁም በእግዚአብሔር ጸጋ ጻድቃን ሆናችሁ ገባችሁ ከገባችሁ በኋላ ደግሞ ጻድቃን ሆናችሁ ትገለጣላችሁ ጻድቃን ሆናችሁ ትኖራላችሁ
عند سو سيرتيفيكيتون بتشانو ليا وساتشو ميتشلو راسو ليست أشوا يتشلم عند سو سيرتيفيكيتون بتشانو يتش برابرام بيون ونتنيام بيون ليست أشوا ميتشلو سيرتيفيكيتون بتشانو ده سيميلوجن يسوس كرسوس بكاتون بتشايد اللي ميساتن لايسنس بتشايد اللي ميساتن راسو نمساتن جيت هاسمو يبارك كني غانا شوي سأجا هنو سأجا مالت يسوس كرسوس سرتويج الرسول يعجن يهبت من قرنه سأجا مالت يسوس كرسوس بني يمين وربت من قرنه سلزي هارب أولوس بقلاتيا مرافولت كتر حيالي أهون نيهي أهون يان نور مالا كرسوس جن بني ينورال كرسوس مقبعي هونو نبر مقبعي بچاسي هون أهون منوري هونوال يقبعوت بسو نبرا بسو سرتيفيكيت نبر اهون دمو مسراو بسو بقعت نو اندي يچالال اندي بزي مدر لاي گن امراچون شفت ادرگوت زاري بكرسوس گن اندزي يچالال گيتا اسمو يبارك كني گاناچو اي بزو اماني بگيتا با يسوس كرسوس بقعت مگباتو لاي طياقي يلبتم دگما يامولد لاي ياك إلا بتم أهونم جن يميانو روز أجان دال لجنت ياك إلا بت لما جبات بكاتي ست أوز أجا لما نورم بكاتي ميستنا هتشر ملك تهينو ودك زابير منجست عند تجا ولجوتش عند تهونو بكاتني ست أشو يات أجا يك زابير لجوتش هنا تشون دتنورو دكمو بكاتي ميست أجانو زابير من على لهارو بأولوس ب قلتني يا كورنثوس مراف أسرع ولد كترزت إلي سلان دقداي دعاقمو باولوس تقلي دعاقمو تقلي نا ملس على جنيم بحال عن بسوستني يا جيزي جيتها تناجرو باولوس لدكامونه ميت قليه ومنين الدكامن دهنا لكم بجند زي هلاو باولوس بانت دكام لاي ينيز اگا يگلت عال اگا يدقمو دكامن هلو لما شفن بقونو اگا يبق عال My grace is sufficient ينيز اگا يانتن دكام لما شفن بقونو يمي شفنو يهوت دكام نگر يلم ጸጋይ ይበቃል ማለት ሌላ ነገር አያስፈልግህም ማለት ሳይሆን my grace is sufficient to cover your weakness ያንተን ድካም ለመሸፈን ድካምህን ከህይወት ላይ ለማስወገድ የኔ ጸጋ ብቁ ነው አለ በቂ ጸጋ አለ በሉስኪ ከኔ ጋራ በእግዚአብሔር መንግስት የምኖርበት በቂ ጸጋ አለ በሉስኪ And that's Adik Emunorbet Bekits Aga Lebeluski. Hallelujah. Betach Varabara Yahakim Net Mereja, Hakimuno Menorachan. Belilaso Certificate Mohonachan. By Jesus Christos Agagan Mohonichala. Can you gana chue? Mekneatu? And then Gaba. يفكدلن ياو تصقا اندن نور بقعتن ستوان على جيتا يمسك لذي نو باولوس اهون اني هيا هون يان نورم كريستوس جن بني من يلال مقبعي بچا سايحون منوريا يخونوال ودى اقزيابير مقربعي بچا سايحون كا اقزيابير غار يمنوربت مستر هونور لنيال يكريستن ناهيو تاتشن مستر هينو وندموچن نهاتوچ قلت أنا ملكتي بتأمد جرنو تنستلن تسأل لي هلا من عالبات ودك زابير منقس كمت أتشو بهالا ببزونا غير دك هماني يمتلو كالاتشو يكرستنا ليو بهاري ينيان هاتيات يسوس كرسوس بمسك اللي موسدو بچاساي هون ينيان دك همانت موسدو يسوم برتات لنيا مستاتونا زاري بس برتات منوري تشالل زاري بس سؤال أم منوري تشالل
ጳውሎስ ሲናገር ጌታ ስለናንተ አይደክምም በእናንተ ውስጥ ግን ብርቱ ነው አለ። እኛ ደካማ ምን ሆነም ኃጢአተኛ ሳለን የሱ ጽድቅ የኛ ጽድቅ እንደሆነ ሁሉ ደካማ ሳለን የሱ ብርታት የኛ ብርታት ሆኖ መኖር እንችላለን። የማንችል ሆነን ሳለ የሱ ችሎታ የኛ ችሎታ ሆኖ መመላለስ እንችላለን። ስለዚህ ልባችን ንክፈትና ዛሬ ጌታ ሆይ የኔን ኃጢአት ባንተ ጽድቅ እንደለወጥክ ሁሉ የኔም ማንነት ባንተ ማንነት ተለውጧል። ያንተ ጸጋ ሁለቱንም ሸፍኖልኛል። በሉት በሉት ተናገሩ ጸልዩ ጌታን አመስግኑ። ከዛ በኋላ በህይወታችን ብርታት ይመጣል። መውደድ ያቃታችሁ መውደድ ትጀምራላችሁ። ይቅር ማለት ያቃታችሁ ይቅር ማለት ትችላላችሁ። ለምን የጌታ የኢየሱስ ክርስቶስ ማንነት የናንተ ማንነት ሆኖ ታገኙታላችሁ። የሱ ጽድቅ ብቻ ሳይሆን አንድ ቀን የምንገባበት ጽድቅ ብቻ ሳይሆን የምንኖርበት ጽድቅ ሆኖ ተልኮልናል። ጌታ ይመስገን። የምንኖርበት ብቃት ሆኖ ተልኮልናል። የምንኖርበት ችሎታ ሆኖ ተልኮልናል። አሁን ኢየሱስ ክርስቶስ ችሎታችን ነው። አሁን ኢየሱስ ክርስቶስ ብቃታችን ነው። ወደ እግዚአብሔር ለመቅረብ ብቻ አይደለም የክርስትና ህይወታችን ለመኖር የቅድስና ህይወታችን ለመኖር የእግዚአብሔርን ጽድቅ ለመኖር ኢየሱስ ክርስቶስ ብቃታችን ሆኗል። ስለዚህ አፋችን ከፍተን አንተ ብቃቴ ነህ እንለዋለን። ወደ እግዚአብሔር መንግስት እንድገባ ብቻ ሳይሆን በእግዚአብሔር መንግስት እንድኖር ብቃቴ አንተ ነህ። በሉት በሉት ተናገሩ። ወደ እግዚአብሔር እንድቀርብ ብቻ ሳይሆን ከእግዚአብሔር ጋር እንድኖር ብቃቴ አንተ ነህ። ክርስቲያን እንድሆን ብቻ ሳይሆን የክርስትና ኑሮ እንድኖር ብቃቴ አንተ ነህ። በር ላይ አላቆምክም አብረኸኝ አለ። አስገብቶን አልቀረም አብሮን አለ። ሃሌሉያ ሃሌሉያ ሃሌሉያ። አንድ ቀን ጸድቃችኋል ብሎ አዋጅ አላወጣም። አዋጅ አውጥቶ አልተወንም። ግን የጽድቅ ባህሪን አካፍሎናል። የርሱን ባህሪ የኛ ባህሪ አድርጓል። ስለዚህ በቂ ጸጋ አለ። ድካማችን የሚሸፍን፣ ውርደታችን የሚሸፍን፣ ባዶነታችን የሚሸፍን ምንም አይነት ሰው ልንሆን እንችላለን። ያንዳችን ድካም ከሌላችን ድካም በጣም የተለያየ ሊሆን ይችላል። ግን ጌታ ኢየሱስ እንደዚህ አለ፣ ጸጋዬ ይበቃሃል አለ። በቂ ጸጋ አለኝ ያንተን ድካም ለመሸፈን አለ። በቂ ጸጋ አለኝ ያንተን አለመቻል ለመሸፈን። አድርግ የተባልከው ማድረግ አትችልም። ሁን የተባልከው መሆን አትችልም። ጌታ ኢየሱስ ግን እንደዚህ አለ፣ በእኔ ዘንድ ችሎታ አለ። የኔ ችሎታ ያንተ ችሎታ የሚሆንበት ሕግ ተደንግጓል አለ። ጌታ ስሙ ይባረክ። በእኔ ችሎታ የምትኖርበት ሕግ ተደንግጓል። በእኔ ብቃት መግባት ብቻ ሳይሆን በእኔ ብቃት እንድትኖር ተደንግጓል አለ። ጌታ ስሙ ይባረክ። ዛሬ በኢየሱስ ክርስቶስ ብቃት መኖር እንችላለን። በኢየሱስ ችሎታ መኖር እንችላለን። ሃሌሉያ። ደካማው ማንነታችን የእግዚአብሔርን ብርታት ይገልጣል። ስለዚህ ደስ ይበላችሁ። አንድ ነገር ብቻ ነው፣ ጻድቅ ግን በእምነት በሕይወት ይኖራል ይላል። present and continuous tense ነው ያ ቃል፣ አሁንም የሚቀጥል ነው። ጻድቅ በእምነት ወደ እግዚአብሔር መንግስት ገብቷል፣ በእምነት ደግሞ በሕይወት ይኖራል። የሚኖረውን ኑሮ ወደ እግዚአብሔር የመጣው በእምነት ነው። ከዛ በኋላ የሚቀጥለውም ደግሞ በእምነት ነው። ሃሌሉያ። በኢየሱስ ክርስቶስ አምኖ ሕይወትን ጀምሯል። በኢየሱስ ክርስቶስ አምኖ ይቀጥላል። ጌታ ስሙ ይባረክ። በኢየሱስ ክርስቶስ አምኖ የእግዚአብሔር ልጅ የመሆን ብቃት አግኝቷል። በኢየሱስ ክርስቶስ እያመነ የእግዚአብሔር ልጅነቱን እየገለጠ ይኖራል። ሃሌሉያ። እምነት አንድ ቀን ብቻ አይደለም። ጻድቅ ሁልጊዜ በእምነት ይኖራል። ጻድቅ ሁልጊዜ በእምነት ይኖራል። የእግዚአብሔርም ጽድቅ በዛ እምነት ምክንያት እለት በእለት በሱ ሕይወት ይገለጣል። ሃሌሉያ። ከእንግዲህ በኋላ የምንኖረው ሕይወት በእግዚአብሔር የጸጋ ብቃት የተሸፈነ ሕይወት ነው። ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 9 ላይ ስለዚህ ብቃት ተናገረ። ስለመኖር ብቃት፣ የመግባት ብቃት አለ፣ የመኖር ብቃት አለ። ሃሌሉያ። ሁልጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ሥራ ሁሉ የበቃችሁ ትሆኑ ዘንድ የተዘጋጃችሁ ትሆኑ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል አለ።
የመግቢያ ጸጋ ብቻ ሳይሆን የመኖርያ ጸጋ አለ ጌታ ስሙ ይባረክ ሃሌሉያ እናንተ የእግዚአብሔር ልጆች ስሙኝ የእግዚአብሔር ልጅ የመሆን ጸጋ ብቻ አይደለም ያለው የእግዚአብሔር ልጅ ሆኖ የመኖር ጸጋ አለ ብቃትን ሁሉ የሚሰጥ ጸጋ አለ ችሎታን ሁሉ የሚሰጥ ጸጋ አለ ቀደም እንዳልኳችሁ የሌላ ሰው ሰርቲፊኬት ብቃትና ችሎታ አይሰጥም ችሎታ አይሰጥም ክራይቴሪያ መስፈርት ልታሟሉ ትችላላችሁ ብቃት ግን ልታገኙ አትችሉም የጌታ የእግዚአብሔር ጸጋ ግን በክርስቶስ ኢየሱስ የተገለጠው ብቃትን የሚሰጥ ጸጋ ነው ጌታ ስሙ ይባረክ ችሎታን የሚሰጥ ጸጋ ነው ስሙ ይባረክ ሃሌሉያ ዛሬ በመንፈስ ቅዱስ ያ ጸጋ ወደ ህይወታችን ይለቀቅ በኢየሱስ ከዚህ በኋላ አልችልም አንልም ሃሌሉያ ከዚህ በኋላ አይሆንልኝም አንልም በክርስቶስ ኢየሱስ ኃይልን በሚሰጠኝ ሁሉን እችላለሁ እንላለን የኢየሱስ ክርስቶስ ኃይል የኔ ስለሆነ በጸጋ ድንጋጌ የኢየሱስ ክርስቶስ ኃይል የኔ ኃይል ሆኗል የኢየሱስ ክርስቶስ አቅም የኔ አቅም ሆኗል ስለዚህ አልችልም አልልም ጌታ ስሙ ይባረክ አልችልም ነበር ወደ እግዚአብሔር መቅረብ ግን በኢየሱስ በማመን መቅረብ እንደሆነልኝ ሁሉ ዛሬ ደግሞ በኢየሱስ በማመን መኖር ይሆንልኛል መቻል ሆኖልኛል ሃሌሉያ ኢየሱስ የመግባት ብቃት ብቻ ሳይሆን የመኖር ብቃታችን ነው ኢየሱስ የእግዚአብሔር ልጅ የመሆን ብቃታችን ብቻ ሳይሆን እንደ እግዚአብሔር ልጆች የመመላለስ ብቃታችን ነው ልጅ ሆነን በርሱ ከዛ በራሳችን አንኖርም ልጅ የመሆን ብቃትን በርሱ አግኝተን ከዛ በራሳችን አንኖርም የመኖርን ብቃታችን እሱ ነው ድካማችን አራግፈን ዛሬ ከዚህ እንወጣለን የኛን ድካም አራግፈን የሱን ብርታት ለብሰን እንወጣለን የኛን ኃጢአት አራግፈን የሱን ጽድቅ ለብሰን እንወጣለን የኛን አመጽ አራግፈን የሱን እውነት ተሸክመን እንወጣለን ዛሬ በዚህ ቤት ልውውጥ እናደርጋለን ድካሜን በፊት አራግፋለሁ ያንተን ብቃት ለብሳለሁ ኃጢአቴን አራግፋለሁ ያንተን ጽድቅ በእምነት እቀበላለሁ ሃሌሉያ አውቃለሁ ንገሩት ሺህ አመት ብትሰጠኝ ተሻሽዬ ተለውጬ ላስደስት እንደማልችል አውቃለሁ ስለዚህ ዛሬ አንተ ባዘጋጀው መንገድ ራሴን ባንተ ለውጣለሁ ጌታ ሆይ እኔ አልችልም የማይችለውን ማንነቴን እጥላለሁ የሚችለውን ያንተን ማንነት ዛሬ በእምነት እረከባለሁ ሃሌሉያ ንገሩት ራሴን ለማሻሻል ለመለወጥ የምጥረውን ጥረት ዛሬ ተዋለሁ አንተን እቀበላለሁ አንተን እየተቀበልኩ ኖራለሁ አንተን እየተቀበልኩ ኖራለሁ አንተን እየተቀበልኩ ኖራለሁ አሁን አንተን እቀበላለሁ ለማያምኑ ብቻ አይደለም ኢየሱስን ሁሌ እንቀበለዋለን more of him ብዙ እርሱ በእኛ ሲኖር እኛ ያነስን ስንሄድ እርሱ እየከበረ ይመጣል እኔ ላንስ አንተ ልትበዛ ይገባል በእኔ ህይወት ውስጥ የኔ ሐሳብ ያነሰ ሊሄድ ያንተ ሐሳብ እየበዛ ሊሄድ ይገባል ስለዚህ አንተን እቀበላለሁ በሉት በሉ ሃሌሉያ ጸልዩ ሃሌሉያ ስሙ ይባረክ ጸልዩ ስሙ ይባረክ ሃሌሉያ ጸልዩ በጌታ በኢየሱስ ስም ራሴን አራግፋለሁ ራሴን እጥላለሁ አንተ ልትልቅ አንተ ልትበዛ በሕይወቴ ይገባል ሃሌሉያ ደግሞ ጥሪ አደርጋለሁ አብረን ጸልያለን እግዚአብሔር ስሙ ይባረክ ሃሌሉያ በዚህ ካለነው ውስጥ በራሴ መልካም ሥራ ልጸድቅ እንደማልችል ገብቶኛል እግዚአብሔር በልጁ በኢየሱስ ክርስቶስ የላከው ጽድቅ የኔ ሊሆን እንደሚችል ደግሞ አውቃለሁ በጌታ በኢየሱስ በማመን የሚገኘውን የእግዚአብሔርን ጽድቅ
ዛሬ መቀበል ፈልጋለሁ ከናንተ ጋር መጸለይ ፈልጋለሁ አዎ እነት ነው ራሴን ላሻሽል የማልችል ሰው እንደሆንኩ አውቃለሁ ግን እግዚአብሔር በልጁ በኢየሱስ ክርስቶስ ጽድቅ እንዲያጸድቀኝ ፈልጋለሁ የምትሉ ወደዚህ እንድትመጡ ጠይቃቸዋለሁ አብረን ጸልያል ሌሎቻችሁ ደግሞ ጸልዩ የሚመጡ ይምጡ እናንተ ግን ጸልዩ ሁላችሁም ጸልዩ ዛሬ ጌታ ኢየሱስ ክርስቶስ ጽድቄ እንዲሆን ፈልጋለሁ በኢየሱስ ክርስቶስ በማመን የሚገኘውን የእግዚአብሔርን ጽድቅ ሳልቀበል እዚህ ቤት መውጣት አልፈልግም ፓስተር እንድትጸልይልኝ ፈልጋለሁ የምትሉ ጌታ ኢየሱስ ክርስቶስን የህይወታችሁ ጌታ አድርጋችሁ በመቀበል በእምነት የሚገኘውን የእግዚአብሔርን ጽድቅ መቀበል የምትፈልጉ ሳትዘገዩ ወደዚህ ነው እንጸልይላችኋለን ለሌላ ሰው ለበሽታ ለምን ከመጸለያችን በፊት ለእናንተ እንጸልያለን ከዛኛው ማዳራሽ ያላችሁ ከዚህም ያላችሁ ነው የመጣችሁ ያላችሁ ጌታ ይባርካችሁ ተባረኩ ተባረኩ ጌታ ይባርካችሁ ኑ ዛሬ እግዚአብሔርን ጽድቅ ተቀብላችሁ መሄድ ትችላላችሁ ሃሌሉያ ጌታ ይባርካችሁ እየመጣችሁ ያለ ከሁሉ ማቅጣጫ ኑ ከውጭም ያላችሁ ኑ ከዛኛው አዳራሽም ያላችሁ ኑ ዛሬ መቼውንም ቢሆን እኔና እናንተ በራሳችን ስራ ብቃት ምናገኝበት ዘመን የለም ግን ብቃታችን እንዲሆን አንድያ ልጁን ኢየሱስ ክርስቶስን እግዚአብሔር አምላክ ሰጥቶናል አብርሃም በማመን ጽድቅ ሆኖ እንደተቆጠረለት እናንተም ዛሬ በማመን ጽድቅ ሆኖ ይቆጠራላችኋል ሃሌሉያ ክብር ለስሙ ይሁን ስለዚህ ወደዚህ ኑ በኢየሱስ ክርስቶስ በማመን የሚገኘውን የእግዚአብሔርን ጽድቅ መቀበል ፈልጋለሁ እስከ ዛሬ በራሴ ጥረትና ግረት የምጸድቅ ይመስለኝ ነበር ተሳስቼ ነበር የምትሉ ሰዎች ኑ ወደዚህ የእግዚአብሔር ጽድቅ የእናንተ ጽድቅ ሆኖ ይቆጠራላችኋል በእናንተ አካውንት ከዚህ በኋላ የሚታየው የእግዚአብሔር ጽድቅ ነው ከኃጢአት ዕዳ ነጻ ትወጣላችሁ በክርስቶስ ኢየሱስ በሚገኘው የእግዚአብሔር ጽድቅ ምክንያት የኃጢአት ዕዳ ከእናንተ ላይ ይወገዳል የኃጢአት ዕዳ ደግሞ ክፍያው የዘላለም ሞት ነው ማንም ያን ዕዳ መክፈል አይችልም ኢየሱስ ክርስቶስ ግን በመስቀል ላይ ከፍሎልናል ስለዚህ አሁንም እድል ሰጣችኋለሁ ኑ ወደዚህ ሌሎቻችሁ ጸልዩ ፕሊስ ለራሳችሁ ጸልዩ ይሄን ጸሎት ከኛ ጋር መጸለይ የምትፈልጉ ግን አሁንም ኑ እድል ሰጣችኋለሁ ኑ ኢየሱስ ክርስቶስ ወደ ህይወታችሁ ይግባ ከዛሬ ጀምሮ የናንተ ጽድቅ እርሱ ይሆነላችሁ ፋዘር ስም ብሩክ ይሁን ኑ አሁንም እድል ሰጣችኋለሁ አብረን ጸልይ ኑ በጌታ በኢየሱስ በማመን የሚገኘውን የእግዚአብሔርን ጽድቅ ዛሬ በኢየሱስ አምናችሁ በሰው ፊት በመመስከር ለማግኘት የምትፈልጉ ወደዚህ ኑ እግዚአብሔር ሆይ እናመሰግናለን ለወጡት ከመጸለይ በፊት እንዳመልጠኝ የምትሉ ካላችሁ ነው ወደዚህ ልንጸልይ ስለሆነ እንዳመልጣችሁ የምትፈልጉ ኑ ዛሬ ጸጋ ተቀበላላችሁ የእግዚአብሔር ልጅነት ጸጋ ከዛም ደግሞ እንደ እግዚአብሔር ልጅ የምትኖሩበትን ጸጋ መንፈስ ቅዱስ ዛሬ ያካፍላችኋል ይሄን የልጅነት ጸጋ ለመቀበል የምትፈልጉ ወደዚህ ነው ሃሌሉያ የእግዚአብሔር ልጅነትን ጸጋ በጌታ በኢየሱስ ክርስቶስ አምነን ጌታ ኢየሱስን በመቀበል ነው የምናገኘው ፋዘር ስም ብሩክ ይሁን እናመሰግናለን ክብር ለአንተ ይሁን ሃሌሉያ ሁላችን መቆም እንችልን ቆምና ከነዚህ ወገኖች ጋር አብረን ጸልያለን እዚህ ፊት ያላችሁ እኔ የምለውን በማለት የናንተን ኃጢአት ዛሬ ታራግፋላችሁ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል የላከላችሁን የእግዚአብሔርን ጽድቅ ትቀበላላችሁ ከዛሬ ጀምሮ የናንተ ጽድቅ ሳይሆን የኢየሱስ ክርስቶስ ጽድቅ የናንተ ጽድቅ ሆኖ ይቆጠራላችኋል ከዚህም ሰዓት ጀምሮ የእግዚአብሔር ልጆች የሚያደርጋችሁን የእግዚአብሔርን ጸጋ ትካፈላላችሁ ጌታ ይመስገን አምልጠኝ የሚልስክ ሰው ካለ አሁንም መምጣት ይችላል እኔ መጸለይ ሳልጀምር
منم مفرات يرين تاس فلجم يتاي باركود منم ينيا هيوت انيان من تايك بث مچ ارشالاي بغزابير فيت سنقوم تبارك وندمي تبارك يهتي مچ ارشالاي انيان من تايك اغوتاچنا يتايك اناتاچنا تتايك هيمانوتاچنا يتايك من تايكو انيان بغزابير فيت ارقاناچن سنقوم صدق كليلن اغزابير صدق من كوننو انيانن من صدقو منيانن سلازي يرين تا اياس فلجم يلين تاس فلجم بغارا سلال هنا ودفرد من متاو جيتا يمتال هلوم يموتو من نسال يالوم يموتو بغزابير فيتي كومال هاتي اتنيا ودغانم ساتي هدال سادك ودغمو ودغزابير مانجستي غابال بزان جيزي اغوت اكست ايات pastor مانم سو ادنم سو يراسو نفسن كون مدان ايشلم كيتا يسوع المسيح يهوتو اداني ادرغو يتقبلنا بزاه هوت ينورا سو يان كن كفردنا كوناني نصاي هونال يا ساعات مالت هي ساعات مالتنا زاري لمهرت نو باغزابير بيت يقوم نو يان كن غير لفرد نو يمن قومو غزيو يا بقا نو ياني مارين هايسرام مارين زاري نو يقربلين زاري نو نسحا زاري نو يان كن غير يفرد كن نو مارين يباك هايبالم يان كن يقربلين يباك هايبالم يان كن አሁን ግን ወደዚህ መተን ይቅር በለኝ እኔ ኃጢአተኛ ነኝ ማለት እንችላለን ግዜ ስላለ ንስሐ መግባት እንችላለን ኃጢአታችንን በእግዚአብሔር ፊት ማራገፍ እንችላለን የንስሐ ግዜ አሁን ነው አሁን ነው ከሞትን በኋላ ንስሐ የለም በእግዚአብሔር ፍርድ ወንበር ፊት سنቆም ይቅር በለኝ አይሰራም አሁን መጽሐፍ ቅዱስ ምን ይላል ምህረትን እንድናገኝ በሚያስፈልገን ግዜ ጸጋ እንድንቀበል ወደ ጸጋው ዙፋን በእምነት እንቅረብ ይላል አሁን ያለው ዙፋን የጸጋ ዙፋን ነው እግዚአብሔር ምህረት የሚያደርግበት ብቃት የሚሰጥበት ቸርነት የሚያደርግበት የጸጋ ዙፋን ነው በኋላ ጌታ ሲመጣ ግን የሚዘረጋው ዙፋን የፍርድ ዙፋን ነው ማለት ጸጋ አይሰጥም ያኔ ምህረት አይደረግም ያኔ ስለዚህ ምህረት የሚያስፈልገን ሰዎች ዛሬ ነው በዚህ የጸጋ ዙፋን ፊት ሆነን ምህረት መቀበል ያለብን ዛሬ ነው ጌታ ስሙ ይባረክ ዛሬ ነው የንስሐ ጊዜ ዛሬ ነው የምህረት ጊዜ ዛሬ ነው የይቅርታ ጊዜ ዛሬ ነው ከሞትን በኋላ አይደለም ጌታ ኢየሱስ ከመጣ በኋላ አይደለም ለፍርድ ከቆመን በኋላ አይደለም አሁን ግን ምህረትንና ጸጋን መለመን እንችላለን እኔ ኃጢአተኛ ነኝ ብቃት የለኝም ኃጢአቴን ይቅር በለኝ ደግሞ ብቃት ስጠኝ ማለት እንችላለን ጌታ ስሙ ይባረክ አሁን የመጣችሁ ጌታ ይባርካችሁ ጉባኤ ሁሉ እጃችንን እናንሳ ወደ ነሱ ለነሱ እንጸልይላቸው እግዚአብሔር በቤቱ እንዲተክላቸው እንዲያቆማቸው እንዲያጸናቸው እንጸልይላቸው ሁላችሁም ጸልዩ እናንተ እዚህ ቆማችሁ ደግሞ ከኔ ጋር አብራችሁ ጸልዩ እኔ ምለውን በሉ እግዚአብሔር አምላክ ሆይ እኔ ኃጢአተኛ ነኝ ራሴን ማጽደቅ አልችልም ብዙ ድሜ ብትሰጠኝ እንኳን ከኃጢአቴ መመለስ የማልችል መሻሻል የማልችል ደካማ ሰው ነኝ እግዚአብሔር ሆይ ዛሬ ኃጢአተኝነቴን ይቅር በለኝ ምህረትን ልቀበል ወደ አንተ መጥቻለሁ ማረኝ እግዚአብሔር ሆይ ልጄ ኢየሱስ ክርስቶስ እኔን ለማጽደቅ በመስቀል ላይ እንደሞተ በሶስተኛው ቀንም ከሙታን እንደተነሳ በልቤ አመኛለሁ ባፌም ይሄን እናገራለሁ እግዚአብሔር አምላክ ሆይ ዛሬ በመስቀል ላይ በፈሰሰው በኢየሱስ ክርስቶስ ደም ከኃጢአቴ አንጻኝ መተላለፌን ሁሉ ደምስስልኝ እግዚአብሔር ሆይ ኢየሱስ ክርስቶስን የሕይወቴ ጌታና አዳኝ አድርጌ ዛሬ ተቀብያለሁ አምላኬ እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ ልጅ ስላደረከኝ አመሰግናለሁ ኢየሱስ ክርስቶስ ጽድቄ ሆኖ ስለተቆጠረልኝ አመሰግናለሁ አሁን ያንተ ልጅ ነኝ ጽድቅ ያለው ምህረትን ስላገኘው አመሰግናለሁ እግዚአብሔር ሆይ ዛሬ በቤት ሰዎች ሲመለክ ሲታመንበት ይኖረውን ማንኛውንም
يكفو كيدان كجالو علمن سيطان سراون كجالو بغيتا بيسوس جيتا يباركاتشو انكوان دسالاتشو كلباتشو كونه هين صاروت زاري كنيغا يصلياتشو كزيك انجمرو يغزابير لجوشناتشو بكريسوس يسوس يتلاكو يغزابير صدق انانت صدق هونوال هداون كيوتو ابي يسوسم يچلم هايل السرواتان كله زاري فتان بغيتا ابي يسوسم يسوس كريستوس صدقوا نو قدسناوا نو بيزانتوا نو امين هداون ابي يسوسم كيوتو علي ودا ابي يسوسم ودا ابي يسوسم لقاقنا هيد قتل ودا ابي يسوسم بمنفس قدوس سات سات لاي لاي ابي يسوسم سات لاي لاي باي يسوسم توات سات باي يسوسم لاي لاي قتل قتلوا تا ما تفري اسنور يالو بجوزار بجوزار بسوامت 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 اسراتال انكراتاتال او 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 كايچ كسودان كابيروت لقاتم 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 كسودان بيروت اوه تات تات بليز لقاتم ومين كمتا وچي سلامي انت لم تنكرت تات لمنا متاتش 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 يسوس كريستوس صدق انانته صدق هو سيقطر ديابلوس بنانته لا يالو سلطان يشارال አሁን ይሄም አጋንንት የሚወጣው በእኛ ጽድቅ አይደለም በጌታ በኢየሱስ ክርስቶስ በማመን ባገኘ ነው ጽድቅ ነው ለናንተም ያው ነው ሪ ማንተ ባላለ አንከራተታታል ታንከራተታታለ ማን አንተ እንደዚህ ምታንከራተታት መተት መተት ሌላስ ትሰራለች ትመጣናለች ننورو هاتي لفالج كن ايهون اللاتن ايهون اللاتن سنتونا نو بسوست يالهو ايهن مسارا سنتنا بزونا تشو سنت عمت ونات كسواجا سمنت عمت سمنت عمت سنياتم كسوا يودات سارا لج لكن يالج لازينو جيتا يسو سنوت وناتك اولو من للا راسوان انتتات افانا بر كنن بيالج راسوان انتتات افانا متفرلقو يسوس كرسوس هيوت انديون اللات اندي بزار اللات متوال متت متتن عفرسك باي يسوس كرسوس سم متت فرس بقيتا باي يسوس سم بل تكاتلك تكاتلك بل قتلو هيدو هون متت سراويتني زيد قتل هيني متعرشا يسوسم ايزوش تباركي تنشلي تنش بركني ما نسمش زناش كما تتمنفس نصاوتشال امين انكون دسالش امين تسولوشال او بتا يسوس كريستوس هيوتش جيتانا شي امين امين تكتايوالش كزي بوالا ادل او تباركي كويزيو ውዳ በኢየሱስም ውዳ በኢየሱስም ውዳ በኢየሱስም ውዳ በኢየሱስም ስልጣን ኦ
سات لاي لاي سات سات من وينك ها من وينك ها تايز تايز ها وينو تقتلو ها ها وستم ያለ መንፈስ ሁሉ አሁን መጣለው ደስ ከትንሽ ደቂቃ በኋላ አንተ በል እቃቲ ዳውን በሽታውን ሊዘይድ በል በሽታውን ሊዘይድ ሀ አንሳ በሽታን ሰውነታ ውስጥ ያለው በል ወይኔ ወይ ጉዳት እ ጉዳት ወይ ወይ እና ማናችሁ ቲ እ መናገር አለብን አ እንዲ መናገ መናገር አለባችሁ እና ማናችሁ እንዲ እንዲ እ አራኛ በሰውር እ ብዙ ናችሁ እንውጣ እ አንዱን ተናገር ማን አንተ ማን አንዱን ስንወጣ አንዱን እ አንዱን ስንለይ አንዱን እንከተላለን ማን ትባላለህ እንመለሳለን ማን ትባላለህ ይጀምራው እ ያ መተት ነው ነው መተት ሁለተኛ እንዴ መስተፋቀር ሶስተኛ አረ ሶስተኛ እንዴ ማን ማን ሶስተኛ እድል ዘጌ እ አው እ እድል ዘጌ እድል ዘጌ ስንት ናችሁ ተቀላላ ስንት ናችሁ ትሙት ስንት ናችሁ እኛ ቁጥር ውስጥ እ አልፋ አልፋ ወይ ወይ ብዙ ናችሁ ምን ያህል ጊዜ ኖራችሁ በሷ ህይወት እዲ እ ታያ ትታይ እንዴት እንዳረግናት እንዴት እንዳቆሳቆላት አጎሳቆላቻታል አው ሌባው ሊሰቅ ሊያርድ ነው የሚመጣው ሊያጎሳቆል ኢየሱስ ክርስቶስ ግን ረፍት ሊሰጥ ነው የመጣው ሰላም ሊሰጥ ነው የመጣው አሜን ሰው ለምን ኢየሱስን አይቀበልም ዓለም ሁሉ መቀበል አለበት ለማረፍ መጨረሻን ቀጥል ሂዳውን ሂድ ሂድ ሁላችሁ መተት መስተፋቀር በጌታ በኢየሱስ ስም ቀጥሉ ሰራዊታችሁን ይዛችሁ ሂዳው ሂድ በኢየሱስ ስም ወደቀሽ አንሸትስ ተነሽ ሰላም ነሽ? ነጻ ወጥተሻል? ጌታ ኢየሱስን በማመን ቀጥይሽ። እሱ ዛሬ ነጻ ወጥተሻል። ነጻነትሽን ጠብቆልሽ እንዲኖር ከሱ ጋር መቀጠል አለብሽ። ከየት ነው የመጣሽው? ከክፍለ ሀገር። ከክፍለ ሀገር? የት ክፍለ ሀገር? ሸዋሮቢት። ሸዋሮቢት። እዛ ቸርች አለ አይደል? እዛ ካይ። ስለዚህ ካንዱ ጋር ተያዥሽ። ጌታ ይባርክሽ።
زمران بهد بد عياس تلو يهون كل بانت منفس يتنكا بوتاي مرتم يمملكا يزمران بهد بد عياس تلو يهون كل بمنفس زناب يرس الرسس زاري مانت نجي مانت انت النو بمنفس زناب يرس الرسس زاري مانت نجي مانت انت النو أنت
አንተን አንተን ይልብኛል ልቤ እጅግ ልቅም ካሳቤ እጅግ ልቅም ደሞ ልቅ ካሳቤ እጅግ ልቅም ተዘጋቤቶስ ገብተሃ ሰላም ይሆን ለኔ ብለሃ ችግሬን የረሳሁበት ልነሳ እስኪላምልክ በተዘጋቤቶስ ገብተሃ ሰላም ይሆን ለኔ ብለሃ ችግሬን የረሳሁበት ልነሳ እስኪ ላምልክ ሆቴ ሳይሰማኝ በር ሳይንኳኳ ከቤት የገባ ጌታ አንተን ለካ የታለ ያ እጅ እኔ ዘኔ ደማው ቁስሌ የሻረበት መገኛ የሱ ነው በተዘጋ ተነስሽ ተነስ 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 አንድ ተነስ ሁለት ተነስ ወይ ወይ ምን ሰራለሽ ዋጋ ምን ሰራለሽ እ
ልጆቼን ሰብስባ መጣችብኝ እ ልጆቼን ሰብስባ መጣችብኝ ያንተ ልጆች እየተበቀልኩት ነው እየተበቀልካት ነው አንዴ ባይኑ ማን ትባላለህ አንዴ በጆሮዋ ማን ትባላለህ ዛር እ ዛር ሰብስባ መጣችብኝ ልጆች እናት ዛር ነኝ ዛር አው ሰው ያቀጥልች ዛር ነህ ዛር ነኝ ስንት ነን ያለው ወይኔ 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 ስንት ነን እዚህ የመጣሽ ዛካትልኝ ነበር አስቀረውት በምክንያት እየፈጠርኩኝ አስቀረውት ስንት ነው በምክንያት እየፈጠርኩኝ ስንት ቻይና ለታቀጥልኝ ስንት ነ ወይ ስንት ነ አረ ስንት ነኝ ብዙ ነኝ እኔ ብዙ ነ ቀጥል ይዳውን እሺ ቀጥል እሺ ሰራዊትን ይዘይድ ወይ በሽታን ይዘይድ አሜን ውጣ ልጆቹን ትመልስልኝ እሺ ልጆቹን ትመልስልኝ ወደ አገራቸው ትመልስልኝ ሶስት ልጆች ቀጥል አመጣችና እኔ በሰው የተበቀልኩስ ነው እኮ እኔ የተበቀልኩ ማን ተበቃ ያረጋህ አንተ ምን አቀማለ በጌታ በኢየሱስ ስም አንተ ቻናል ተከትለኝ ልጅ ሄዳው ነጥልኛለህ ውጣ በኢየሱስ ስም ጻሁኝ በጌታ በኢየሱስ ሰላም እሺ ምን ነው ወይኔ ምን ነው እሺ ምን ነው እሺ ሰላም ነው አዎ ደህና ለምን እንደ መጣሽው ዛሬ አዎ ዛሬ እንግዲህ መጣ አንደኛ እንጃ ጆሮዬንም አይኔንም አሞኝ ሁሉ ይመጣለው ያለ ምክንያት ይፈጠራል። እሺ ምንድነው የሚያነው? ጆሮዬ ታምብሩ ተበስቷል። ኦኬ። ሳከው ታምብሩ ተበሳ አይኔ ደሞ ያው ትላንትና የጃኪን ቤት ግፊት አለኝ። ባለፈው አጥቼ ዲስክ ተፈውሻለሁኝ እዚ። ዲስክ ተፈውሰሻል? መስከረሽ ነበር? አንመሰከርኩ። ቀድም ያልኩሽ አንቺን ነው ማለት ነው። ቀድም ያልኩሽ አንቺን ነው ማለት ነው። አዎ። አደለ? መጥፎ ነው ምን አይነት ኑሮ ነበር የምትኖሪው ዲስክ ያመመሽ ይላል በቃ የተሰቃየው ነው ያመመኝ አሁን ነጻነሽ አሁን በጣም ደህና እና ተመስገን አይባልም ተመስገን አይባልም ተመስገን እግዚአብሔር ይመስገን ለለለለለለለለለለለ ሳት እንዳልተነኩ ሆኖ መሄድ አይቻልም እንዳልተነኩ ሆኖ መሄድ አይቻልም ሳት ሳት ስነካት እንደምንም አርጎ ለመሄድ ነው የሞከረው ግን ያው አንዴ እሳትን ካነካካችሁት በኋላ እየሄደ እየተቃጠለ ነው የሚሄደው አይደል ታብዳለች
لمن دم تاسا بدات من أرقيتش ما بدأ اللبات من قال بدأت بزوج الناس من اللي تعبت ما أني وسنو عند تعبت أصابدوت فوتوان يتنى يهدو فوتوا يتنى فوتوا قوتشو عند تعبت نو من المدرسة قالت منم دقمتنا أنت سكوان زقات منم نقر بادوان أسكروت تسارع لج أيهنم أبلا شنبات سنتون هنا الله دقمت سنتنا سنتنا دقمت سنتنا شو سنتنا شو سنتنا شو دقمت سنتنا شو سنتنا شو بزونان كبيت سبي متان بزونان كبيت سبي متان شو مالا شو مزاف كدوسي ناجر دقمت بإسرائيل مارت باك وبيتاي سراميلا مالت نكيكي كالي لا شو بكر هاي غزي بيدقمو باتشو من ماتون وي بزري غبا وي بنانتا ودكامي غبا نجر كاليلا سوهون يزر رقمان منفساد لك هزايا ودقمتو كالا ليون لتال من مندنا بادو يا ركو بادو منو نقرأ قوادن يل قوادن يل جوهات سروان زقاو بك سوى يوداتم بكتاب يسوس سم بك فوتو علي تدر رقب دقمتن يزرم ارقمان بكتاب يسوس سم كيوتو علي سبر كوين بيسوس دم كيوتو علي أفرس كوين كيسوس دم يتنسى نت على الركوات بيسوس دم نت أتهون كتنا قربات دقمت هلو أهون بيسوس سم نت أتهون تفج فتوات بقيتا بيسوس سموان فتاو هيوتوان فتاو بس ولا يتدرق دقمت هلو فرس بيسوس يدقمت المنفس متاو بقيتا بيسوس سم نت أهوني بقيتا بيسوس سم دقمت بانتا لك تناجروا لك أني من ناجروا يبلتر بقيتا بيسوس سم بركة تناجرك ارقمان سبرك نس أخوني بيسوس سم سلام نش تبارك نصانة تسمش نصانة لزلالة نصانة تبارك لمن ما نانتا من تارك على الصوت
ما نيوسدو يا يسوع كريستوس دم كدم هو اللي بلتار بجيتا بيسوع كريستوس دم كذا تشيل تجاي تجبان كيدان بيسوع دم أفرس من هالك زي هنا إيه كيدان كجبا أرتمت بزي كيدان مكنيات تاك على شيء كيدان دالة تاكم سمو مانو شو مدغتي لارقوات سمو مانو سنتايو اوكي سنتايو سلام نش سنتايو ني ني عايزو شات فري ني سلام نش اندينش عايزو ني بدمش يتغبا كيدان الله سلازي ني ناونت تتبابرني الله شي شي انچ مكاد مبتش نو شي كيسوس كريستوس دمنا كانچ دم يماني بلطات لذي بانشي دم نو يا كيداني جب يتجبوا يا يسوع كريستوس دم غن كذا يبل تارشي أهون بيكاني كار بنيدم بنيلاي يتجبان كيدان بقيتها بيسوع كريستوس دم هيل كجالو إهين كيدان بيسوع دم أفرشالو بزي كيدان مكنيات وده هو تي جبا كفو منفس بيسوس دم بيسوس تانوتا اوتا بغيتا بيسوس كريستوس دم انت وشتام نفسه جداي هاي اللي كله تسرزوال قتلنا هيدا هون قتل يراس ممون هو يزهد سلطان مبت كله بيسوس دم تشرال قتل هداون قتل حتى سقايات قتل ناوطاون غزيل لما ساطر قال هنا بكر ما نورات تشيل من دنيا الله اولين كروس من اصابتي ما جرش علي قلاتالو ኢንሳላር ማለት አሁን ተሰናበትክ ሄድካውን ስልጣን የለም ሄዳውን በኢየሱስም ጌታ በኢየሱስም አሜን ነጻውኝ በጌታ በኢየሱስም ስልጣን ክብር ለጌታ ይሁን አሜን ሰይጣን ወሸታም እንዴት ነሽ ሰላም ነሽ አሁን ደህና ነሽ ለቀቀሽ Emmanuel, kef belele, Emmanuel, kef belele, yeni gita kef belele, Yesus'e kef belele, Sera'en yesarrahli, men gede.
ዘመድ ብቻ ነን ከኔ የሚጠበቀው ተራራ ወንዶ ሜዳ ካደረገ መራመድ ብቻ ነን ከኔ የሚጠበቀው ጎዳና የቀንቶ ተራመድ ብኖኛ ከኔ ጋር ስላለ ማን ይቃወመኛ ጎዳና የቀንቶ ተራመድ ብኖኛ ከኔ ጋር ስላለ ማን ይቃወመኛ ጌታይ ወደ መቅደሱ ገባለሁ የምስጋናን ባላደ ስለታለኝ የጌታይ ወደ መቅደሱ ገባለሁ የምስጋናን ባላደ በየለቱ አይዞስ ትለኝ ስታስበኝ